ሰላም እንዴት ናችሁ ውድ የማኑ ቴክ ቲፕስ የዩቲዩብ ቻናል ተከታታዮች ዛሬም እንግዲህ አሪፍ በሚባል የቴክኖሎጂ መረጃ ተገናኝተናል ከርሱ ላይ እንደተመለከታችሁት ስልካችንን በአንድ ጊዜ ቻርጅ ለብዙ ቀን መጠቀም እንችልበት መንገድ ዛሬ ማሳያችሁናል ይህ መረጃ ሁላችሁም እንደሚጠቅማችሁ ምንም ጥርጥር የለኝም ስለዚህ ፕሮግራሙን እስከ ፍጻሜው ድረስ መመልከት አትርሱ ከዚህ ቀደም ከዚህ ጋር ተያይዞ ሌሎች ቪዲዮዎችን ሰርችላችሁ ነበር ብዙዎቻችሁ ደሽቷል አሁንም ከዛ የተሻለ ነገር ዛሬ ጀላችሁ መጥቻለሁ ይሄንን ፕሮግራም እስከ ፍጻሜው ድረስ በማየት ስልካችሁ ላይም ተግባራዊ በማድረግ የስልካችሁን ባትሪ እድሜውን ማራዘም ትችላላችሁ በተጨማሪም ደግሞ በአንድ ጊዜ ቻርጅ ለብዙ ቀን መጠቀም ትችሉበት መንገድ ታመቻቻላችሁ ማለት ነው ያልገባችሁ ነገር ካለ ማንኛውንም ጥያቄ ኮሜንት ላይ አስቀምጡልኝ ለጥያቄያችሁ መልስ የምሰጥ ይሆናል ቪዲዮንም ላይክ እያደረግን ጀምራለን በቀጥታ ወደ ፕሮግራሙን አልፋለን እሺ እንግዲህ ተመልካዮቼ ስልካችሁን በአንድ ጊዜ ቻርጅ ለብዙ ቀን መጠቀም የሚያስችሏችሁን ሰባት መንገዶችን አሳያችኋለሁ እስከ መጨረሻው ድረስ ተከታተሉ ለዚህ ዩቲዩብ ቻናልም አዲስ ከሆናችሁ ሰብስክራይብ በማድረግ እንዲሁም ደግሞ የደወል ምልክቱን በመንካት በየጊዜው የሚለቀቁ አሪፍ አሪፍ መረጃዎች ወደ እናንተ አስቀድመው እንዲደርሱ ማድረግ ትችላላችሁ ሰባተኛው መንገድ ምንድነው የምንጠቀማቸውን አፖች በዳርክ ሞድ መልኩ መጠቀም አለብን ይሄን በማድረጋችን ደግሞ በአንድ ጊዜ ቻርጅ ስልካችንን ለብዙ ቀን እንዲቆይልን ማድረግ እንችላለን ማለት ነው አብዛኞቹ አፖች ዳርክ ሞድ ፊቸር አላቸው ነገር ግን አንዳንድ ያሌላቸው አፖች አሉ ስልካችሁ ላይ የሚገኙትን እያንዳንዶቹን አፖች ወደ ሴቲንጋቸው በመግባት ዳርክ ሞድ የሚለውን ነገር ማስተካከል ትችላላችሁ ወይንም ደግሞ እያንዳንዱን ማስተካከል ደግሞ የሚሰለች ከሆነ በቀላሉ ወደ ስልካችሁ ሴቲንግ ውስጥ ተገባላችሁ ከዛ ወርታችሁ ረድ ብላችሁ ዴቨሎፐር ኦፕሽን የሚል አማራጭ አለ ወይንም ደግሞ ይሄን ነገር የማይመጣላችሁ ከሆነ አባውት ፎንስ ገብታችሁ ሶፍትዌር ኢንፎርሜሽን የሚለውን መርጠን እዚህ ጋር ቢውልድ ነምበር የሚለውን 7 ጊዜ ቶሎ ቶሎ ከነካችሁ በኋላ ወደ ኋላ ስትመለሱ ዴቨሎፐር ኦፕሽን የሚል አማራጭ ይመጣላችኋል ከዛም በኋላ ዘውስ ገብተን ወርታችሁ እንወርዳለን ከዛ እዚህ ጋር በመተመለከቱ መልኩ ፎርስ ዳርክ ሞድ የሚል አለ ይሄንን ነገርም ኦን በማድረግ በቀላሉ መጠቀማችሁን ሁሉንም አፖች በዳርክ ሞድ መልኩ አርጋችሁ በመጠቀም የስልካችሁን ባትሪ መቆጣብ እንዲሁም ደግሞ በአንድ ጊዜ ቻርጅ ለብዙ ቀን እንዲያገለግላችሁ ማድረግ ትችላላችሁ ስድስተኛ ላይ አስቀመጥኩላችሁ መረጃ ደግሞ ምንድነው ስልካችሁ ላይ መንጠቀማችሁ አፖች ላይት ቨርዥን ካላችሁ እነዛን የመጠቀም ልምድ ይኖራችሁ ለዚህ ደግሞ ጥሩ ምሳሌ የሚሆነን ሁላችሁም የምታውቁት Facebook ነው Facebook ላይት የሚባል አፕ አለ እንዲሁም ደግሞ Facebook የሚለው ኖርማል አፕ አለ ስለዚህ እኔ እዚህ ጋር መክራችሁ Facebook ላይት የሚለው እንድትጠቀሙ ነው ለስልካችሁ ባትሪ ጤንነት ሲባል ይሄን አፕ ብትጠቀሙ መክራችኋለሁ ምክንያቱም ይሄኛው አፕ በጣም አነስተኛ ነው ሳይዙም ከዛኛው አንጻር ሲታይ እንዲሁም ደግሞ ከዛኛው አንጻር ሲታይ ደግሞ የሚወስደው የባትሪ መጠን እጅግ በጣም ሲበዛ አነስተኛ ስለሆነ እንደዚህ ላይት ቨርዥን ያላቸውን አፖች ብትጠቀሙ የስልካችሁን ባትሪ በእጅጉ መቆጠብ እንዲሁም ደግሞ በአንድ ጊዜ ቻርጅ ለብዙ ቀን መጠቀም ትችላላችሁ እሺ እንግዲህ ተመልካዮቼ አምስተኛው መረጃ ላይ ደርሰናል ወደ መረጃው ከመግባታችን በፊት ግን ቪዲዮውን እስካሁን ላይክ አላደረጋችሁ ላይክ ማድረግ እንዳይረሳ ወደ ስልካችሁ ሴቲንግ ውስጥ ትገባላችሁ እንደዚህ ከገባችሁ በኋላ ወርታችሁ ረድ ብለን እዚህ ጋር በመተመለከቱ መልኩ ባትሪ ኤንድ ዲቫይስ ኬር የሚል አማራጭ አለ እዛ ውስጥ እንገባለን እንደዚህ ከገባችሁ በኋላ ሁልጊዜም ቢሆን ከቻላችሁ በየቀኑ ኦፕቲማይዝ የማድረግ ልምድ ይኖራችሁ ይሄን ነገር ደግሞ ለማስተካከል በቀላሉ ከላይ የሶስት ነጥብጣቡን እንመርጣለን ከዛም በኋላ አውቶሜሽን የሚለውን አማራጭ ከመረጣችሁ በኋላ እዚህ ጋር አውቶ ኦፕቲማይዝ ዴሊ የሚለውን እንደዚህ ከገባችሁ በኋላ ከላይ ይሄ ነገር ኦፍ ከሆነ ኦን ማረጋችሁ እንዳትረሱ እንዲሁም ደግሞ ከስር ታይም የሚል አማራጭ አለ እዛው ስከገባችሁ በኋላ ሰዓቱን ታስተካክሉታላችሁ ማለት ነው እዚህ ጋር ነው መክራችሁ ምንድነው እናንተ ስልካችሁን የማትጠቀሙበትን ሰዓት ምረጡለት ማለትም አሁን ለምሳሌ በመተኙበት ሰዓት ምናምን ብታስተካክሉለት ይሄ ነገር አሪፍ ነው በዛ ሰዓት ሁልጊዜም ቢሆን በየቀኑ እናንተ የግድ እዚህ ውስጥ መግባት ሳይጠበቅባችሁ ራሱን በራሱ ኦፕቲማይዝ ስለሚያደርግላችሁ ይህን ነገር ማስተካከል ይጠበቅባችኋል ማለት ነው አራተኛው መረጃ ደግሞ ምንድን ነው ያው ተመልሰን ወደ ስልካችን ሴቲንግ ውስጥ እንገባለን እንደዚህ ከገባችሁ በኋላ እዚህ ጋር አፕስ የሚል አማራጭ አለ እዛ ውስጥ እንገባለን እንደዚህ ከገባን በኋላ ከላይ የሶስት ነጠብጣቡን እንመርጣለን ከዛም በኋላ የመጀመሪያ ላይ ፐርሚሽን ማኔጀር የሚል አለ እሱን አማራጭ ከመረጥን በኋላ እዚህ ጋር በዚህ መልክ ሲያመጣላችሁ በደንብ ማየት ያለባችሁ ነገር ቢኖር ሎኬሽናችሁን ትራክ የሚያደርጉ አፖች እንዲሁም ደግሞ ካሜራችሁን አክሰስ የሚያደርጉ አፖችን
በደንብ ማየት አለባችሁ ማለትም አሁን ለምሳሌ እዚህ ጋር ካሜራ ሚላ ማረጫ አለ እዛውስ ገብቼ ላሳያችሁ ብዙ ጊዜ ሳትጠቀሙ ነገር ግን ካሜራችሁንም አክሰስ የሚያደርጉ አፖች ካሉ እነዛን አፖች ፐርሚሽናቸውን ማጥፋት አለብን ማለትም ሎኬሽናችንን ትራክ የሚያደርጉ አፖች ካሉ እንዲሁም ደግሞ ካሜራችንን አክሰስ የሚያደርጉ አፖች ካሉ እነዛ አፖች ደግሞ የማጠቀማቸው አፖች ከሆኑ የማጥፋት ልምድ ይኖራችሁ እነዛን ፐርሚሽናቸውን ምክንያቱም አሁን ለምሳሌ የማጠቀማቸው አፖች ሆነው ነገር ግን የሎኬሽንና የካሜራ ፍቃድ ከሰጣችሁ እነዛ አፖች ካሜራችሁን አክሰስ ለማድረግ ሲሞክሩ የሚወስሉት የባትሪ መጠን አለ በጥቂቱም ቢሆን የሚወስሉት የባትሪ መጠን ስላለ እነዛን ፐርሚሽኖች በማቋረጥ የባትሪያችሁን እድሜ ማራዘም ትችላላችሁ እንዲሁም ደግሞ በአንድ ጊዜ ቻርጅ ለብዙ ቀን እንዲያገለግላችሁ ማድረግም ትችላላችሁ ማለት ነው። ሶስተኛው መረጃ ላይ ደግሞ ደርሰናል። እስካሁን ቻናሉን ሰብስክራይብ ካላደረጋችሁ ሰብስክራይብ ማድረግ እንዳይረሳ የደወል ምልክቷን በመንካት በየጊዜው የሚለቀቁ አሪፍ አሪፍ መረጃዎች ወደ እናንተ አስቀድመው እንዲደርሱ ማድረግ ትችላላችሁ። እሺ እንግዲህ ተመልካዮቼ ሶስተኛው መረጃ ደግሞ ምንድነው? ስልካችን ላይ የሚገኙ አፖች አፕዴት ሲመጣላቸው አውቶማቲካሊ አፕዴት እንዲሆኑ መፍቀድ የለባችሁም። እናንተ ብቻ ከፈለጋችሁ አፕዴት ማድረግ አለባችሁ። ነገር ግን አፕዴት በመጣ ቁጥር ራሱን በራሱ አፕዴት ለማድረግ በሚሞክርበት ጊዜ የስልካችሁን ባትሪ አቅም ሊያሟጥ ስለሚችል ይሄን ነገርም በማጥፋት እናንተ ብቻ በመትፈልጉበት ጊዜ አፕዴቱን ማስቀጠል ወይም ደግሞ ማስጀመር ትችላላችሁ ማለት ነው። ሁለተኛው መረጃ ላይ ደርሰናል። ይሄን ነገር ብዙዎቻችሁ ታውቁታላችሁ። እሱ ምንድነው? ሁልጊዜም ቢሆን ስልካችሁ ቻርጅ ላይ ይያለ መጠቀም የለባችሁም። ስልካችሁ ቻርጅ ላይ ከሆነ ምንም ነገር ስልካችሁን ከፍታችሁ መጠቀም አያስፈልግም። በተለይ ደግሞ ጌም በጭራሽ መጠቀም የለባችሁም። እሺ እንግዲህ ተመልካዮቼ የመጀመሪያው መረጃ ላይ ደርሰናል። ይህ መረጃ ሁላችሁም እንደምትጠቀማችሁ ምንም ጥርጥር የለኝም። ቪዲዮውን ላይክ ማድረግ እንዳይረሳ። ስልካችሁን በአንድ ጊዜ ቻርጅ ለብዙ ቀን ለመጠቀም ዋናኛው ሴቲንግ ይሄ ነው። ይሄን ሴቲንግ በማስተካከል ስልካችሁን በአንድ ጊዜ ቻርጅ እስከ 3 ቀን 4 ቀን ከዛም በላይ መጠቀም ትችሉበት መንገድ ማመቻቸት ትችላላችሁ ማለት ነው። ወደ ሴቲንጉን ለፍ ወደ ስልካችን ሴቲንግ ውስጥ እንገባለን። እንደዚህ ከገባችሁ በኋላ ከላይ ሰርች ቦታው ላይ ባትሪ ብለን ሰርች እናረጋለን። ከዛ በዚህ መልክ ሰርች ካረግን በኋላ መጀመሪያ ላይ መጣልን አማራጭ አለ። በደንብ ይውት ወደዛው ውስጥ እንገባለን። እንደዚህ ከገባን በኋላ ሁለተኛ ላይ ባክግራውንድ ዩሴጅ ሊሚትስ ሚላለ እሱን መርጣለን። እንደዚህ ከመረጥን በኋላ በመተመለከቱ መልኩ put unused apps to sleep ሚሎን ኤ ነገር ኦፍ ከሆነ ኦን ማድረግ አለባችሁ ማለት ነው። የማጠቀማችሁ አፖች ካሉ እነዛን አፖች እንዲዘጋላችሁ ማድረግ ይጠበቅባችኋል። ይሄን በማድረግ ደግሞ አሁንም ቢሆን የስልካችሁን ባትሪ በእጅጉ መቆጠብ እንዲሁም ደግሞ በአንድ ጊዜ ቻርጅ ለብዙ ቀን መጠቀም የሚያስችላችሁ እጅግ በጣም ወሳኝ የሆነ ሴቲንግ ነው። የዛሬው ቪዲዮ እንድትጠቀማችሁ አስፈራጋለሁ። ከተጠቀማችሁ ላይክ ማድረግ አትርሱ። ያልገባችሁ ነገር ካለም ጠይቁኝ። ለጥያቄያችሁም መልስም ሰጥቶናል። በቀጣይ ቪዲዮ ባሪክ መረጃ እንገናኛለን። እስከዛው ድረስ ቻው።